አካታች ዲሞክራሲያዊ የፖለቲካ ስርአት ግንባታ በኢትዮጵያ በምል ርእስ ነው የሚናገረው የኢትዮጵያ የሀገር መንግስት ግንባታ ውስጥ በተለያየ ዘመናት ምላሽ ለማግኘት ህዝቦች ትግል ካረጉባቸው ጉዳዮች አንዱ በሀገራዊ ጉዳዮች ላይ እኩል የሆነ ተሳትፎ ማድረግ አለመቻል የተነሳ ብዙ ጥያቄዎችን በዘመናት ያለፉበት የመጡበት ሁኔታ አለ ሁላችን እንደምናውቀው ኢትዮጵያ ውስጥ ዘመናዊ የመንግስት ስርዓት በተለይ ደግሞ ማዕከላዊ የሆነው የመንግስት አሰራር የመጣው ከ19ጠኛው ዘመን መጨረሻ አካባቢና ሀኛ መቶ ክፍለ ዘመን አካባቢ ነው ይሄም የመጣበት አግባብ በብዙ መንገድ ከዛም በፊት በዮሐንስም በቴዎድሮስም ከዛ በፊት በነበሩት የመንግስታት ና ኢትዮጵያ ውስጥ ከነበሩት አንድን ኢትዮጵያን መንግስት ለማድረግ የተደረጉ ጥረቶች ቢኖሩም በዋናነት ግን ከ19 መቶ ክፍለ ዘመን በኋላ ነው ትልቅ ለውጥ የመጣው በተለይ ደግሞ ምሊኒክ ወደ ስልጣን ከወጣ በኋላ ኢትዮጵያ በተለያየ አቅጣጫ ኢትዮጵያን ወደ አንድ ማድረግ ግዛት የማስፋፋትና ወደ አሁን ያለችው የኢትዮጵያን ቅርጽ መያዝ እንድችል ያደረጉት ጥረት አንዱ ዋነኛ ሆኖ እናገኘዋለን ማለት ነው የአካታችነት ጉዳይ በተወሰኑ ደረጃዎች በተለያዩ የኢትዮጵያ ክፍል በኃይልም ቢሆን በተደረጉት ኢትዮጵያ ወደ አንድ ወደ ማድረግ እና በማዕከላዊ መንግስት ስር የመሳተፍ ስራዎች ቢሰሩም ውጤታማ ግን አልነበሩም በኃይለ ስላሴ ዘመንም ቢሆን የቀጠለው የዛ አይነት ስርዓት ነበር እስከ 1966 አብዮት ድረስ የቀጥለው የዚህ አይነት ስርዓት ስለነበረ በመጨረሻ ላይ ጥያቄዎች መጡ በተለይ ደግሞ መሬትን ጋር በተያያዘ የመሬት ለአራሹ የሚል የገበሬዎች ንቅናቄ አንዱ ዋና ለውጥ ያመጣው ነው ሁለተኛው ደግሞ የተማሪዎች ንቅናቄ አዳዲስ ሀሳቦች የብሔር ብሔረሰቦች መብት የልማት ተጠቃሚነትን በዛው ልክ በዋናነት የሚያቀነቅኑ ተማሪዎች የተነሱበት ሁኔታ አለ ይሄ ሂደት በተለያዩ ኃይሎች በተለያየ መልኩ የነበረው ስርዓት የተገረሰሰበትና የወደቀበት ሁኔታ አለ ከዛ በኋላ የመጣው የደርግ መንግስት ነው እንደገና የብሔር ብሔረሰቦችን የብዛ ማንነቶችን ያለማካተት ሁኔታዎች ተፈጠሩ እሱ ብቻ ሳይሆን የሚነሱ ጥያቄዎች በኃይል የመደፍጠት እና እንዳይመለሱ የማድረግ ስራዎች የሰራበት ሁኔታ አለ የመጨረሻው የአድግ ላይ የነበረው ነው እንግዲህ በዋናነት የአድግ ከመጣ በኋላ ይህንን ምላሽ ለመስጠት ነበረ ነገር ግን አንዱ የነበረውን ስርዓት ለመገርሰስ የመጣው ኃይል በብሔር መልኩ ተደራጅቶ ስለመጣ እንደገና ይህን አካታችነት ጉዳይ በተሟላ መልኩ ሊመልስ አልቻለም በተለይ ደግሞ አሁን እኔ እዚ እንደምታዩት አንዱ መጨረሻ በተለይ ዘጠናዎቹ አካባቢ ላይ የዳካቶ የሆነ የፖለቲካ ስርዓት ነው የተከተለው በፓርቲ ውስጥ የአጋርና የመሪ ፓርቲ የሚባል አደረጃጀት አመጣ ይህ አደረጃጀት በዋናነት በጣም ትልቁ ችግሩ የነበረው የአደረጃጀት ችግር ብቻ ሳይሆን በጊዜ ሂደት እያደገ ሲመጣ የሥነ ችግር የሚፈጥር አይነት ሆኖ ነው ያገኘ ነው ባላቸው ማህበራዊ መሰረት ብቻ በመለየት በማከፋፈል በሀገራዊ ጉዳዮች ላይ እንዳይሳተፉ በርመዝጋት በራሱ በጣም ከፍተኛ ችግር የነበረበት ነው ሱማሌ ጋምቤላ እና አፋር በንሻንጉል ያሉት ክልሎች በአጋርነት በማድረግ ከዛ ባለፈ ደግሞ በሀገራዊ ጉዳዮች የተሟላ ተሳትፎ ና ውሳኔ እንዳይሰጡ ያደረገበት ሁኔታ አለ በቅርቡ በ2012 ላይ እነዚህ ፓርቲዎች ወደ ጋራ ውህደት የመምጣትና ኢትዮጵያዊ የሆነ የጋራ የስነ ልቦና መፍጠር የጀመረበት ሁኔታ ነው የተፈጠረው ይሄ አካታችነት በብዙ መልኩ ሊብሬሽን አምጥቷል ነጻነት የአእምሮ ነጻነትን አምጥተል በነዚህ በአጋር ናቸው በሚባሉ ክልሎች አካባቢ የሁሉም እኔም ሀገሬ ላይ በሙላት ይሳተፋሉ የሚል ለሀገር ያለን ሙላት የሆነ አስተሳሰብን ያመጣ እና ሁሉም የኢትዮጵያ ክፍሎች ከመጡ ብሔር ጋር በጋራ የመቆም በጋራ የመወሰን ለውጥ ያመጣበት ሁኔታ ነው ያለው እና በዚህ የአካታችነት መሪ ውስጥ በጣም ወሳኝ የሆነው ሁላችንም የሚቀጥለውን ኢትዮጵያ እንዴት አድርገን በጋራ እንገንባ የሚል ነው እንግዲህ ሁላችንም ይህን አካታችነት ብለን ስናነሳ ሁሉም የኢትዮጵያ ብሔር ብሔረሰቦችና ማንነቶች በኢትዮጵያ ባሉት ጉዳዮች ላይ ኢትዮጵያን በሚወስኑ ጉዳዮች ላይ በጋራ የመወሰን እንደገና በህገ መንግስታችን ላይ በዋናነት የተቀመጠው የኢትዮጵያን አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር ላይ በጋራ መቆም እንድንችል አድርጎናል ማለት ነው ትልቁ ችግር የነበረው የማህበራዊ መሰረት ላይ አድርጎ መከፋፈል ነው ይሄ የአርሶ አደር ፓርቲ ነበር ብሎ ነው ሲነሳ የነበረው የአርብቶ አደሮች አደሮች የአርሶ አደሩን የሆነውን ፓርቲ መምራት ብቃት የላቸውም የሚል ኢቮሉሽኑ መቼ እንደሚጨርሱ ምንም ማረጋገጫ የሌለው በተለያየ መንገድ ሲነሳ ጥያቄው በቀጥታ እና ሳይንሳዊ በሆነ መንገድ እና ቅንነት በሆነ መንገድ ከመመለስ ይልቅ እንዲሁም ጥያቄውን በዛው ልክ አልፎ የመሄድ አይነት ጥያቄዎች ነበሩ ይሄ የፈጠረው የራሱ የሆነ ችግሮች ነበሩት በተለይ ደግሞ እኔ የኢትዮጵያ ጉዳይ ያገባኛል ወይ እኔስ አስፈላጊ ነኝ ወይል የሚል ጥያቄዎች ያነሳ ነው የነበረ ነው አሁን ይሄ በብልጽግና የተፈታ ጉዳይ ነው ከዚስ በኋላ አንዱ ትልቅ ማድረግ ያለብን በተለይ ደግሞ የሀገር ግንባታ ላይ ሁለት መሰረታዊ ነገሮች አሉ ብዙ ጸሐፊዎች እንደሚናገሩት ሀገረ መንግስት እና ብሔረ መንግስት ይሉታል ብሔረ መንግስት ከሚባል የብዛ ማንነቶችን ግንባታ ብለው ይሻለኛል ምክንያቱም የብዛ ማንነቶች ብዙ ናቸው ቋንቋ አለ ብሔር አለ ሃይማኖት አለ ስለዚህ ብሔር ብቻውን ካል ነው የብሔር ብቻ ላይ ያተኮረ ይሆናል ማለት ነው ስለዚህ ሰፋ አድርገን ጉዳዩ ብዙ ማንነቶች ብዙ ባህሎች ብዙ ቋንቋዎች በኢትዮጵያ ጉዳይ ላይ እኩል ተሳትፎ የሚኖርበት አዲስ የኢትዮጵያ ታሪክ መመስረት ይገባናል ነው ያለፈው ታሪክ እሱን እየተቸ መኖር የለብንም ነው ሁላችንም እስካሁን ባለው ሁኔታ ባለንበት ሁኔታ ያለፉ ታሪኮች በጣም ክፉም ይሁን በጎው የኛ ብቻ ሳይሆን በተለያየ ሀገር ሀገር ሲመሰረት ብዙ ሀገሮች ሀገራቸውን መጀመሪያ ላይ የመሰረቱት በደም ነው መጨረሻ ግን ያጸኑት ግን በላብ ነው ሰርቶ አስተካክሎ ጠንካራ ተቋማት በመገንባት ፊታዊ የሆነ ስርዓት በማስፈን ኖ የሰሩት ኢኮኖሚያቸውን በማሳደግ ነው የሰሩት ስለዚህ እኛ ያለፈውን እስረኞች ሆነን ሳይሆን ያ የወደፊቱን ኢትዮጵያ የጋራ የሆኖ ብልጽግናችን የሚጸናበት በስራችን ግረን ጥረን ኢትዮጵያን የምንገነባበት ስርዓት ነው መኖር ያለብን ብዙ ጊዜ ስለ ኢትዮጵያ ስናወራ ስለ ስናወራ ብዙ የሚናነሳው ስለ ተራሮቿ ስለ ዛፎቿ ብዙ ዘፍነናል ብዙ ነገር አድርገናል እኔ ይሄን ሀሳብ መቀየር የሚያስፈልግ ይመስለኛል ትኩረት ማድረግ ያለብን ኢትዮጵያን ኢትዮጵያን ያደረጉ ሰዎች ላይ ነው ትኩረት ማድረግ አለብን ስለ ኢትዮጵያ ስናነሳ ከቤታችን ጀምሮ ልጆቻችን ኢትዮጵያ ማስተማር የሚገባን ኢትዮጵያ ማለት ባአጠገባቸው ላይ ያለው እግዚአብሔር በአምሳሉ የፈጠረው የነሱ ጎረቤት የነሱ ጓደኛ የነሱ እሂድ የሆነ ሰው ነው ብለን ነው መነሳት ያለብን ኢትዮጵያዊነትን ከጎረቤት እና ልጆቻችን ኢትዮጵያዊነትን ከኢትዮጵያውያን ከሰዎች እንዲያውቁት እንድረዱት ካደረገን እንድረዱ ካደረገን ኢትዮጵያ ወደፊት ማጽናት እንችላለን አሁን ያለውን ብልጽግና ማሳድግ እንችላለን የሚል ሀሳቤን ለመስጠት ነው እንደ ማጠቃለያ አመሰግናለሁ